وعليكم السلام ورحمة الله وبركاته. بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. أشي وندمي هي تياكي يبوز سوش تياكي نو بطام بوزو سيتوش الزيه لاي ونجل استي يقبون يالوت شريع فرد بيت فتاني يالج ببال لاي بالي يقباتنا يالج والله اللي فرو يقبات شوال اتقون الله نمن لهم شريع فرد بيت ما اننا مسو براسه في اللاغوت مفتاح يشلم. نبي عليه الصلاة والسلام: الطلاق بيد الرجال، الطلاق بيد الرجال، الطلاق لمن رفع الساق، الطلاق لمن رفع الساق. نبي نزي يا الناس كما تطلق طلاق بشريعة فرد بيتي متفتو اهتوشي بقابت شالي قابت شاي قباتشو አላህን እያስቀየማችሁ እንደሆነ እወቁት። በመጀመሪያ ሸሪያ ፍርድ ቤት ዝም ብሎ የማንንም ሰው ኒካህ የማውረድ መብት የለው። ሰውየው ይከሰሳል፣ ከቀረበ እሱ ይቀርባል፣ ካልቀረበ ቤተሰቦቹ ይቀርባሉ። ወኪል አለው፣ ወኪሉ ይቀርባል። ወኪሉ ቀርቦ ልጅህን አቅርብ ይባላል። ልጅህን አቅርብ ከተባለ በኋላ ያንን ልጅ ያፈላልግና ደውሎ ባክክ እንደዚህ እንደዚህ የተባልኩ ነው ምን ትላለህ ብሎ ያማክራል። እዛ በኋላ ሴትዮዋ መፈታት ትፈልጋለች ምን ትላለህ ተብሎ ተማክሮ ተጠይቆ ሰምቶ እምቢ ካለ ከዛ በኋላ አባትየውን አስቀምጦ ሸሪያ ፍርድ ቤቱ ውሳኔ ሊሰጥ ይችላል። ነገር ግን ባልና ሚስት መሆናቸውን አስመስክሩ ተብሎ ተመስክሮ ከዛ በኋላ ሴትዮዋ ፈተንሻል ብሎ ማለት በመካከላቸው ያለው ችግር ሳይታይ ግራ ቀኙ ሳይታይ ጥፋተኛ ማን ነው፣ ምንድን ነው ችግሯ፣ በምን ተጣሉ፣ ምንድን ነው ተብሎ ሳይታይ ዝም ብሎ ወረቀት ሰጥተው ፈተንሻል ብለው የሚሉት እነዚህ ስለ ሸሪዓ ጠንቅቀው የማያውቁ ሸሪዓ ፍርድ ቤት የተባሉ ኢትዮጵያ ውስጥ ዱርዬዎች፣ በገንዘብ የሚሰሩ ጉቦኞች፣ ለአላህ ብለው የማይሰሩ ሌቦች ብዙ ሴቶች እህቶቻችን እያከሰሯችሁ ነው ያለው። በጣም የሚገርም ይሄ ጥያቄ እየተደጋገመ ነው ያለው። አላህ ልትፈሩ ይገባችኋል እህቶች። ፍርድ ግራ ቀኝ ሳይታይ ከሳሽና ተከሳሽ ሳይቀርብ ፍርድ አይሰጥም። በምን መመዘኛ? ነብዩላህ ዳውድ አለይሂ ሰላም አላህን ተውበት የጠየቀው ለምንድን ነው? በድሎሃል ብሎ የሚለውን ቃላት ስለተናገረ ብቻ። በድሎሃል፣ ይሄን ካደረገህማ የወንድምህ በድሎሃል አለ። ፍርድ አልሰጠም። አላህን ኢስቲግፋር የጠየቀው ነብዩላህ ዳውድ በዚህ ነው። ስለዚህ ሸሪዓ ፍርድ ቤት የማንንም ሴት መፍታት አይችልም። ይሄማ ሚስቴን እኔ በስራ በሄድኩበት ቦታ ወይም የሆነ ቦታ እኔ ስራ ብዬ ብሄድ ፈትቻታለሁ ብሎ ሸሪዓ ፍርድ ቤት መብቱ ነው ማለት ነው። ታዲያ ለምንድን ነው ማግባት ያስፈልገው? ታዲያ ለምን ባል አስፈለገ? ጠላቅ እኮ አባት መፍታት አይችልም። ልጁ ሳይጠየቅ ሳይወካ አላህ ሊፈሩ ይገባል። እኔ ይሄ ጦላቅ ጦላቅ አይደለም፣ ይሄ የግቦ ፍች ፍች አይደለም። በኒካ ላይ ኒካህ ዲቃላ እየሰበሰቡ ያሉ እህቶቻችን ብዙ አሉ። አላህ ሊፈሩ ይገባቸዋል። ይሄ ነገር ሰሞኑንም እንደዚህ የጠየቀች ሴት አለች። ሸሪያ ፍርድ ቤት ሄዳ ከዛ በኋላ ገንዘቧን ሰጥታ ፈተንሻል በቃ ሂጂ አሏት። እዚህ ስትመጣ ባሏ ጋር ትንሽ ቀን አደረችና ከዛ በኋላ እኮ እኔ ሸሪያ ፍርድ ቤት ፈቶኛል አለች። እንደዚህ አይነት ሰዎች ናቸው ያሉት። እነዚህን ጅሎች ምንም የማያውቁ ስለ ሸሪያ ጠንቀው የማያውቁ እህቶችን ገደል እየሰደዷቸው ነው ያሉት። አላህ ሊፈሩ ይገባቸዋል። ፍች በባል እጅ ነው። ባል ሳይጠየቅ በስልክም ይሁን በምንም ሳይጠየቅ ዝም ብሎ መፍታት የለም። አባቱ ቀርቦ አባትየው ማቅረብ ካልቻለ ሞቷል ከተባለ ምናልባት ልትፈታ ትችላለች እንጂ ዝም ብሎ የማንንም ሴት ማንንም ሚስት ፈትቻለሁ ብሎ ሸሪያ ፍርድ ቤት በሚያወራው ወሬ እነዚህ ሌቦች፣ እነዚህ አህባሾች፣ እነዚህ
መሀይማኖች ሸሪያን ጠንቅቀው የማያውቁ አትሸወዱ። አላህን ልትፈሩ ይገባችኋል። ነገ አማም አላህ የምትጠይቁት እናንተ ናችሁ። እነሱ እናንተ ጋር ቀብር አይገቡም። ነገር ግን እናንተ በሰራችሁት ወንጀል ተካፋይ ቢሆኑ እናንተ ጋር ቀብር ውስጥ አይገቡም። ፍች ቀልድ አይደለም። ባልና ሚስትነት ቀልድ አይደለም። ወአንኪሑ አልአያማ ወሷሊሒና ምን ዒባዲኩም ወአንኪሑ ማ ጧበ ለኩም ሚነ ኒሳ። በቁርአን ነው የተፈቀደው ጋብቻ። ቢነሰል ቁርአን ነው። አላህ ስብሓነሁ ወተዓላ ጋብቻን የፈቀደው አባሓ ፈርጀ ኒሳኢ ሊሪጃሊ ቢከላሚላህ። ስለዚህ ዛሬ እናንተ ደበር ያለች ጊዜ ሸሪያ ፍርድ ቤት ሄደሽ እኔ አልፈልገውም ገንዘብሽን 50 ብርሽን 100 ብርሽ 200 ብርሽ የጫትሽን ሰተሽ ተፈተሻል። ወላሂ እነ ረበኩም ለቢል ምርሳድ ያያል። ዓሊሙ ቢዛቲ ሱዱር ወላሁ ያዕለም ካኢነት ልአዕዩን ወማ ትኽፊ ሱዱር። የውመኢዝን አይነ ልመፈር ወዴት ነው ወዴት ነው የሚመለጠው? የውመ ትቡለ ሰራኢር ፈማ ለሁ ሚን ቁወቲን ወላ ናሲር። እኔ እህቶቼ በሸሪዓ ፍርድ ቤት ተፈተናል እያላችሁ ባላችሁ በሌለበት ባላችሁን ሳትጠይቁ ሸሪዓ ፍርድ ቤት እየሄዳችሁ ተፈተናል እያላችሁ ጋብቻ የመሰረታችሁ እህቶችና ወንድሞች፣ በኒካህ ላይ ኒካህ በጉቦ እየተፈቱ የመጡ ሴቶች ባላቸው ምንም ሳይበድላቸው ግራና ቀኙ ሳይታይ ተፈተናል እያሉ የሚያገቡ ሴቶች ነገ አማም አላህ ትጠየቃላችሁ ነው የምላችሁ። አሁን እኔ በኢትዮጵያ ሸሪዓ ፍርድ ቤት አልተማመንም። ምክንያቱም ስለ ሸሪዓ የሚያውቁት ነገር የለም። ስለ ሸሪዓ ስለ ሑክም የሚያውቁ ሰዎች አይደለም የሚያስቀምጡት፣ ካድሬ ነው እንጂ እንግዳው ሑክም የሚሰጠው ግራ ቀኝ ቀርቦ ማን ነው ተበዳይ፣ ምንድን ነው ችግሩ፣ ምንድን ነው የተበደለችው ተብሎ ሳይታይ፣ ወይ የልጁ አባት ሳይቀርብ፣ ወይ የልጁ ወኪል ሳይቀርብ ዝም ብሎ ፈተንሻል ብሎ ወረቀት መስጠት፣ እንደዚህ አይነት ፍቻ አለ? ነቢዩ ዓለይሂ ሰላቱ ወሰላም እኮ ጦላቅ የለም አሉ። አጦላቁ ዓላ የድ ርጃል። ከዛስ አጦላቁ ሊመን ረፈዐ አሳቅ አሉ። ሸሪዓ ፍርድ ቤቱ ከባልሽ ጋር ግራ አንስቷል፣ ተሰጥቶታል መብት። 1000 ብር ያዋጣሻል የውም አልቂያማ፣ ጉቦ ያዋጣሻል የውም አልቂያማ፣ ወረቀት ያዋጣሻል የውም አልቂያማ። ወላሂ ብዙ ሴቶች እህቶቻችን ከስረዋል በዚህ ጉዳይ። ብዙ ሴቶች ዚና ላይ እየዋኙ ነው ያሉት። ብዙ ሴቶች ወንጀል ላይ እየተዘፈቁ ነው ያሉት። በሸሪዓ ፍርድ ቤት ተፈትቻለሁ እያልሽ ያገባሽ ሴት ሁላ፣ በጉቦ እየሰጠሽ የተፈታሽ ሴት ሁላ፣ ባልሽ ሳይሰማ፣ ቤተሰቦቹ ሳይሰሙ፣ ማንም ሳይሰማ ሄደሽ ተደብቀሽ ሸሪዓ ፍርድ ቤት ተፈትቻለሁ ብለሽ ወረቀት ይዘሽ የምትመጪና የምታገቢ ሴት ሁላ ዝሙት ላይ እንዳለሽ፣ ወንጀል ላይ እንዳለሽ ወቂ። ባል ሳይቀርብ፣ በዳይና ተበዳይ ሳይታይ፣ ከሳሽና ተከሳሽ ቀርቦ ግራ ቀኝ ሳይታይ ፈተንሻል እንጂ ወረቀት ወላሂ አዋጣሽም። ሀዛ ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።